ሰላም ሰላም ጓደኞች እንዴት ናችሁ? የዜድ ዩቲዩብ ቻናል ተከታታዮች ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በእያላችሁበት ሰላማችሁ ብዝት ይበሉልኝ። ውድ የቻናል ተከታታዮች ቻናሌ ላይክ፣ ኮሜንት፣ ሼር ስለምታደርጉልኝ ከልብ አመሰግናለሁ። ውድ የቻናል ተከታታዮች እንግዲህ በአጋጣሚ ይህንን ቪዲዮ የከፈታችሁ ካላችሁም ሰብስክራይብ አድርጋችሁ ከዛም የደወል ምልክቷን ጫን በማለት የዜድ ዩቲዩብ ቻናል ቤተሰብ ሆናችሁ አዳዲስ ቴክኖሎጂ ነክ የሆኑ ነገሮችን መማማር እንችላለን ማለት ነው። እንዲሁም አንዳንድ ቁም ነገር የሆኑ ነገሮችን በዚህ ቻናል ታገኛላችሁ ማለት ነው። ውድ የቻናል ተከታታዮች እንግዲህ ዛሬ በአዲስ ቪዲዮ ተመልሻለሁ። ይህ ቪዲዮ ምንድን ነው? አንድን ሰው የት እንዳለ፣ ምን እየሰራ እንደሆነ፣ ማጋ እንደተጻጻፈ፣ ማን እንደደወለለት መቆጣጠር ይቻላል ወይም ሀክ ማድረግ ይቻላል ማለት ነው። እንዴት ብላችሁ ለምትጠይቁ ካላችሁ ቪዲዮውን እስከ መጨረሻው በትዕግስት ትከታተሉ ዘንድ በአክብሮት ጠይቃችኋለሁ። ጓደኞቼ እንግዲህ ብዙ አይነት ቲዩቶሮች እና ብዙ አይነት ቪዲዮዎች አሉ በዩቲዩብ ማለት ነው። ስለዚህ እናንተ ደግሞ ይህ ነገር መልካም ነው ማየት አለብኝ ብላችሁ የምታስቡ ከሆነ ማየት ትችላላችሁ። ይህ ነገር አያስፈልግም ብላችሁ የምታስቡ ከሆነ መተው ትችላላችሁ ማለት ነው። ጓደኞቼ ግን ይህን ነገር ለማወቅ ወይም ለመልካም ነገር ለሚጠቀምበት ሰው በጣም አሪፍ ነው። ስልካችሁ ላይ ዩሲ ብሬውዘር ወይም ክሮም ወይም ኦፔራ ሊኖር ይችላል። እዛ ውስጥ ያለውን ብሮዘር ተጠቅማችሁ አፕሊኬሽኑን ዳውንሎድ ታደርጋላችሁ። አፕሊኬሽኑን እንዴት እንደምታገኙት በቀላሉ በዚህ በቪዲዮ ዲስክሪፕሽን ከታች ሊንኩን አስቀምጥላችኋለሁ። እንዲሁም በኔ ቴሌግራም ቻናሌ ላይ ቀጥታ ቻናሌ ላይ ሄዳችሁ ታገኙታላችሁ። ሊንኩን አስቀምጥላችኋለሁ ማለት ነው። ሊንኩን በምነኩበት ሰዓት ቀጥታ ወደምትጠቀሙት የስልካችሁ ብሮዘር ይወስዳችኋል። በቀላሉ ዳውንሎድ ታደርጋላችሁ። በጣም ትንሽ ሜጋባይት ናት። እንዴት እንደምትጠቀሙ አሳያችኋለሁ ወደ ስልኬ ላይ ሄጄ። እሺ ጓደኞቼ ወደ ስልኬ መጥቼ እንግዲህ ላሳያችሁ ነው አፕሊኬሽኑ ማለት ነው። ጓደኞቼ እንግዲህ ቀድሜ እንደነገርኳችሁ አፕሊኬሽኑን ዳውንሎድ የምናደርገው በስልካችን ባለው ብሮውዘር ላይ ነው ማለት ነው። ማንኛውም ክሮም ሊሆን ይችላል፣ ዩሲብ ሊሆን ይችላል፣ ኦፕራም ሊሆን ይችላል። እናንተ የምትጠቀሙትን ብሮውዘር ታውቁታላችሁ ማለት ነው። ጓደኞቼ አሁን ቀጥታ የማሳያችሁ ምንድን ነው አፕሊኬሽኑን ዳውንሎድ አድርጋችኋል፣ ከዚያ በኋላ ምን እንደምታደርጉ። ለምሳሌ እኔ ፋይል ውስጥ ከገባው በኋላ አፕሊኬሽን ዳውንሎድ የሚለውን ስምነካ ይህ ይመጣልኛል ማለት ነው። ዳውንሎድ የሆነው አፕሊኬሽን፣ ያ አፕሊኬሽኑ ስም ሳንክሮናይዜሽን ሰርቪስ ነው የሚባለው። ይህ ሳንክሮናይዜሽን ሰርቪስ የሚባል አፕሊኬሽን በቀላሉ እንግዲህ እንዴት አድርገን አንድ ሰው የጻፈውን ቴክስት፣ የተደዋወላቸውን፣ እንዲሁም የት ቦታ እንደሚገኝ ሙሉ በሙሉ መቆጣጠር እንችላለን ማለት ነው ያንን ሰው። እሺ ኢንስታል እየሆነ ነው። እንደዚህ ከሆነ ይመጣላችኋል። የሳንክሮናይዜሽን ሰርቪስ ይላል። ከዛ በኋላ ኢንስታል እንለዋለን ማለት ነው። እሺ ጓደኞቼ አሁን እንደዚህ እንዳያችሁት እዚህ ጋር ምን ሆኖ ይመጣላችኋል? ዴን ኤንድ ኦፕን የሚል ሁለት አማራጭ ሆኖ ይመጣላችኋል ማለት ነው። ሳንክሮናይዜሽን ሰርቪሱ ማለት ነው፣ ይህ አፕሊኬሽን ማለት ነው። እኔ አውቶማቲካሊ ኦፕን እለዋለሁ እናንተ ላሳያችሁ ስለሆነ ማለት ነው። ካልፈለጋችሁ በስልካችሁ ዲስክቶፕ ላይ ወይም ከላይ ማንኛውም አፕሊኬሽን የሚታየው ላይ ዲስፕላይ ሆኖ ይወጣላችኋል ማለት ነው። ከዛ እዚህ ጋር ኦፕን እለዋለሁ ማለት ነው። መጠቀም ትችላላችሁ ነው። እዚህ ጋር መጥቼ አግሪ እለዋለሁ። አግሪ በምትሉበት ሰዓት ኢሜሉን አስገቡ ብሎ ይጠይቃችኋል ማለት ነው። ይህ ኢሜል ምንድን ነው አገልግሎቱ? የምትፈልጉት ሰው ስልክ ወይም ወደ እናንተ አስገቡት ኢሜል ውስጥ ይገባል ማለት ነው። ከዛ በኋላ ኔክስት ትሉታላችሁ ማለት ነው። ኔክስት ከዛ እነዚህ ፐርሚሽኖች ይመጣሉ። ዲሴብል ባትሪ ኦፕቲማይዜሽን፣ ዲሴብል ኖቲፊኬሽን፣ አፕሊኬሽን ፕሮቴክሽን፣ ዲሴብል ጎግል ፕላይ ስቶክስ፣ ዲሴብል ጎግል ፕላይ ኖቲፊኬሽን። እነዚህ ሙሉ ፐርሚሽን አለው አለው ማድረግ አለባቸው። ይህንንም አለው ታደርጉታላችሁ። እዛ ባክ ትሉና ይህንንም አለው ታደርጉታላችሁ። እነዚህን አማራጮች ሙሉ አለው ታደረጓቸዋቸው ሁሎቹንም ፐርሚሽን ኦኬ ካላችሁለት በኋላ እነዚህን ከጨረሳችሁ በኋላ ምን ታደርጋላችሁ? እዚህ ጋር ኔክስት የሚለውን የአዲሽናል ሴቲንግ ፐርፐዙን ኔክስት የሚለውን ትጫምታላችሁ አንድ ጊዜ። ይህ ኔክስት ትሉታላችሁ ማለት ነው። ኔክስት በምትሉበት ሰዓት ሴንድ ፋይል ኦቨር ዋይፋይ ኦንል ይላል። ኢኔብል ኢትስ ዲክሪት ሞባይል ዳታ የሚለውን ዋይፋይ ስላለ የምትጠቀሙ እናንተ ይሄንን ክሊክ አድርጋችሁ ኔክስት ትሉታላችሁ ማለት ነው። ዚስ ዲቫይስ ዊል ቢ አድድ ቱ ዩር አካውንት አላችሁ። አያችሁ ይህ ስልክ አስገባችሁት ኢሜል ላይ ዲቫይሱ ምን ሆኗል? አድ ሆኗል። ስለዚህ በዚህ ስልክ የሚሰሩ ስራዎች ሙሉ ቅድም አስገባሁት ኢሜል ላይ ሊደርሳል ማለት ነው። ከዚህ በኋላ ደን ትሉታላችሁ ማለት ነው።
Then በምትሉበት ሰዓት uninstall view setting and hide this application ብሎ ያመጣላችኋል። ይሄ አፕሊኬሽን ግን እዚህ ስልክ ላይ መታየት አይችልም ማለት ነው። Hide application በምትሉበት ሰዓት በቃ አለቀ። ይሄ ስልክ ምንም አይነት እዚህ ላይ አይታይም ማለት ነው። ከዛ ኦኬ በምትሉበት ሰዓት ይሄ አፕሊኬሽኑ hide ሆኗል ማለት ነው። ይሄን አፕሊኬሽን ብትፈልጉ አታገኙም ማለት ነው። ከዚህ በኋላ እንደዚህ ካደረጋችሁ በኋላ የምትሄዱት ኢሜላችሁ ውስጥ ነው። ኢሜላችሁ ውስጥ ትገቡና ቅድም ያስገባሁት እኔ ቅድሙን ኢሜል ሎጊን ብየገባለሁ የቅድሙን ኢሜል ሎጊን ብየገባለሁ ማለት ነው። አያችሁ ጓደኞች እንግዲህ ምን ብሎ እንደሚመጣላችሁ ታላችሁ ኢሜል ውስጥ በመገበበት ሰዓት ቀጥታ እንደዚህ ብላችሁ ምን ብሎ ይመጣል ኢንቦክስ ስትሉት የተላኩ ነገሮች አሉ። እዚህ ጋር ሞባይል ሪካርድ ብሎ ኢሜላችሁ ላይ ይመጣል ማለት ነው። አፕሊኬሽኑን ካስገባችሁ በኋላ ከጨረሳችሁ በኋላ ሃይድ ታደረጋችሁ በኋላ ይጠፋል። ከዛ ቀጥታ ኢሜል ውስጥ ገብታችሁ የመጀመሪያውን እዛ አፕሊኬሽን ውስጥ ያስገባችሁትን ኢሜልና ፓስወርድ ታስገቡና ቀጥታ ሎጊን ብላችሁ ስትገቡ ኢሜላችሁ ውስጥ እኔ አውቶማቲካል ኢሜል ብለ ይስላዩት ማያችሁ ኢንፊኒክስ ሞባይሊቲ ሊሚትድ ኢንፊኒክስ ብሎ ምን ያመጣላችኋል? እንደዚህ ሆኖ ይመጣላችኋል። እንደዚህ ሆኖ ሲመጣላችሁ ይሄን ሊንክ እዚህ ጋር ይታያችኋል አይደል? እዚህ ጋር ያለው ሊንክ ይሄ ሊንክ ማለት ነው። ይሄ ሊንክ የማሳያችሁ ቀጥታ ይሄንን ጫን ትሉታላችሁ። ይሄንን ጫን ብላችሁ በምትይዙበት ሰዓት አያችሁ ምን ብሎ እንደመጣያችሁ ኢንፊኒክስ ሞባይል ሊሚትድ ኢንፊኒክስ ይላል። ይሄን ጫን በመጥሉበት ሰዓት አውቶማቲካሊ የሁሉን መረጃ እናንተ እጅ ላይ ገባ ማለት ነው። አያችሁት ቴክስት የተደራረገው የተደዋወደው ሙሉ መረጃው ማግኘት ትችላላችሁ ማለት ነው። ማን ጋር እንደተደዋወለ የት እንደሆነ ሰዓቱ ማች እንደሆነ ማን ጋር እንዳወራ ሙሉ ማለት ነው። በተጨማሪም ይህ ሰውዬ የት እንዳለና ምን እየሰራ እንደሆነ ማወቅ ከፈለጋችሁ ቦታው ማወቅ ከፈለጋችሁ የት እንዳለ ይህ ስልክ ማለት ነው። ይህን ስልክ ይዞት ያለው ሰውዬ የት እንዳለ በቀላሉ ቦታው ማወቅ ከፈለጋችሁ መታችሁ ይችን አንድ ጊዜ ትነኳታላችሁ ማለት ነው። ጓደኞች አያችሁ ጓደኞች ይህንን በምትነኩበት ሰዓት ቀጥታ በ60 በዲግሪ ሴልሺየስ ኖርዝ ኤንድ ኢስት ብሎ የት እንዳለ በቀላሉ ሰውየው ያመጣላችኋል ማለት ነው። ጓደኞቼ እንግዲህ የዛሬው ቪዲዮ ይህን ይመስላል። ጓደኞቼ ይህን ቪዲዮ ግን አላስፈላጊ ነገር መጠቀም ወይም ለሌላ ነገር መጠቀም በፍጹም አይቻልም። ሌላ ቪዲዮ አዘጋጅቼላችሁ እስከምመጣ በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ የቻናሌ ተከታታዮች ላይክ፣ ኮሜንት፣ ሼር ስለምታደርጉልኝ ከልብ አመሰግናለሁ። ይህ ቪዲዮ በጣም መልካም ነው ብሎ ውስጣችሁ ታመነ ሼር ማድረጋችሁ እንዳዘነጉ። ለሌላ ቪዲዮ ተዘጋጅቼ እስከምመጣ በያላችሁበት ቸር ሰንብቱ።